አላህ ተባረከ ወተዓላ መልካም ስራን የሚቀበለው እሱን ከሚፈሩት ነው አለ። አላህን መፍራት ማለት ምን ማለት እንደሆነ ኢማሙ አህመድ ረህመቱላሂ አለይሂ ሲናገሩ ምን አሉ? ሙተቂ ማለት አላህን ፈሪ ማለት የተቂ አልአሽያ ላ የቀዑ ፊማ ላ የሒሉ ለህዋ፣ አላህ የሚፈራ አላህ መልካም ስራውን የሚቀበለው ጀነትን የሚመነዳው ማለት ያ ነገሮችን ሁሉ የሚጠነቀቅ የሚፈራ አላህ የሚፈቅደው ነገር ላይ እንጂ ማይገባ አላህ የሚፈቅደውን ነገር እንጂ ማያደርግ ሰው ማለት ነው። ሶስት ወንጀለኞች የሚጸዱበት የሚጠሩበት የሚታጠቡበት ወንዝ አለ። ታላላቅ ወንጀለኞች የሚታጠቡባቸው ሶስት ወንዞች አሉ። እነዚህ ሶስት ወንዞች ያላጸዱት ሰው የጀሀነም እሳት ወንጀሉን ታጸዳለታለች። ከጀሀነም እሳት በፊት ሶስት ወንጀለኛን የሚያጸዱ ወንዞች አሉ፣ ትልልቅ ወንዞች። ሶስቱንም ወንዞች አልፎ ሄዶ የእሱ ወንጀል ማይጸዳ ከሆነ ወይም በሶስቱም ወንዞች ራሱን ያላጸዳ እንደሆነ እሱን የምትጠብቀው የጀሀነም እሳት ናት። ነዑዙ ቢላሂ ሚን ዛሊክ። فاسألوا أهل الذكر إن كنتم لا تعلمون. بسم الله الرحمن الرحيم. يا الله باروك شوي الله يعزاكم بمتعزز يتلكلاكم بمكلكل لآخراتكم سنك يعزون كسنكو تشلو بلاج سنك الله أنت بارك وتعالى بميك قبا مفراتن አላህን ተባረከ ወተዓላ በሚገባ መፍራት ማለት ያዘውን መታዘዝ፣ የከለከለውን መከልከል፣ በላ ሲደርስ ሙሲባ ሲደርስ መታገስ፣ ሁሌ አላህን ተባረከ ወተዓላ በቃልም በልብም በተግባርም ማስታወስ ነው። አላህ ተባረከ ወተዓላ ሁላችሁም ሙስሊሞች ሆናችሁ እንጂ አትሙቱ ብሏል። የሰው ልጆች የሚሞቱት በምርጫቸው እንዳልሆነ ሁሉም ያውቃልና ሁሌም መሞት በሚፈልጉበት መልካም ሁኔታ ላይ ሆኖ ራስን ማዘጋጀት አንዱ አላህን ተባረከ ወተዓላ የመፍራት አካልና ምልክት ነው። ለአኼራ የሰው ልጆች ስንቅ ይዘው ካልሄዱ በስተቀር አኼራ ላይ ጎረቤቴ ጓደኛዬ የሚባልበት ሁኔታ እንደሌለና የሰው ልጅ በሙሉ በሥራው እንደሚያዝ፣ ኸይር ሰርቶ ከሄደ የአኼራ ሕይወቱ ያማረ እንደሚሆን፣ ሳይዘጋጅ ከሄደ ሸር ተንኮል ወንጀል ሰርቶ ከሄደ አኼራ ላይ እንደሚዋረድና እንደሚከስር አላህ ተባረከ ወተዓላ ነግሮና ለዱንያ ሳይሰሩ መኖር እንደማይቻል እንደምናውቀው እንደምናምነው ከዛ በላይ አኼራ ላይ ሳይሰሩ ጀነት መግባት፣ ሳይሰሩ የአላህን ውዴታ ማግኘት፣ ፊቱን ማየት፣ ዱንያ ላይ መልካም ስራ ሳይሰሩ ነቢን አለይሂ ሰላቱ ወሰላም ሳይከተሉ ሱናቸውን ሳይተገብሩ አኼራ ላይ ከነቢ አለይሂ ሰላቱ ወሰላም ጎረቤት መሆን፣ እሳቸውን ለማየት መታደል እንደማይቻል በሚገባ ልናምንና የአላህን ውዴታ የምናገኝበት ከቅጣቱ ምንድንበት ከሷሊሖች ከደጋጎች ከነቢዮች ከሶሓቦች ጀነት ላይ ምንገናኝበትና በጉርብትና ምንኖርበትን መልካም ሥራ ልንሠራ ወደዚያ የሚያዘልቀውን የሱናን የተውሒድን መንገድ ልንይዝ ይገባና ዱንያ መኖሪያ አይደለችም፣ መሸጋገሪያ እንጂ ችላ ልንላት በልክ ልንይዛት ይገባና አብዝቶ ጭንቀቱን ለዱንያ ያደረገ ሰው አኼራውን መጉዳቱ አይቀሩም። አብዝቶ ጭንቀቱን ትኩረቱን ለዱንያ ያደረገ ሰው አኼራውን መጉዳቱ አይቀርም። መጎዳት ካለባቸው ከሁለት አንዱ ዱንያ ናት መጎዳት ያለባት። ለሁለቱም አቅማችን በፈቀደው ያክል መስራት፣ ወደ አንዱ ማዘንበል የግድ ከሆነም ለአኼራ ቅድሚያ መስጠት፣ አኼራን ማስቀደም፣ አኼራን ማስበለጥ አቅል ያለው አስተዋይ የሆነ ሰው ሁሉ ስራ ሊሆን ይገባል። አላህ ተባረከ ወተዓላ እሱ ዘንድ ምንድነው የጀነት ደረጃ ላይ የምንወጣው በኢማናችንና በመልካም ስራችን እንደሆነ ነግሮናል። ኢማኑ መልካም ስራው አላህ ዘንድ ተባረከ ወተዓላ ሊያድን የሚችለው ደግሞ እዚህ ዱንያ ላይ በህይወታችን በቆይታችን ከሰዎች ጋር ባለን ግንኙነት አላህን ተባረከ ወተዓላ ስንፈራ፣ አላህን ሳይፈሩ ኸይር ስራ ማብዛት ዋጋ አይኖርም። አላህን ባለመፍራታችን ምንሰራው ወንጀል የኸይር ስራውን ዋጋ መልሶ ያሳጣናል። ከኛ የሚጠበቁ ብዙ ነገሮች አሉ። ኸይር ስራ መስራት አንዱ ነው። ለፍተን ደክመን ታግለን የሰራነውን ኸይር ስራ ደግሞ ዋጋ ቢስ እንዳያደርግብን ከወንጀል እንድንታቀብ አላህ ተባረከ ወተዓላ መክሮና አዞና የምንሰራው ኸይር ስራም ተቀባይነት የሚያገኘው ባለን የአላህ ፍራቻ ልክ ነው። አላህ የሚፈራ ሰው ትንሽ ስራ ሰርቶ አላህ ይቀበለዋል፣ ያባዛለታል፣ ጀነት ይመነዳዋል። አላህን ማይፈራ ስሜቱን የሚጋልብ እንደ ሻው የሚሆን
ደስ ሲለው የሚሰራቸው ብዙ መልካም ስራዎች ቢኖሩትም የሸይጣንን ጥሪ ተቀብሎ በሚያበላሽበት አላህን በሚያስቆጣበት ጊዜ ያን የሰራው ኸይር ስራ ታጥቦ ይወገዳል። ኸይር ስራውም ተቀባይነት እንዳያገኝ ያደርጋል አላህን ያለመፍራት። ለዚህም ነው አላህ በተከበረው ቃሉ ኢነማ የተቀበሉ አላሁ ሚነል ሙተቂይን ያለ። አላህ እኮ መልካም ስራን የሚቀበለው እሱን ከሚፈሩት ነዋ። ሐጅ አድርጎም አንድ ሰው አላህን ካልፈራ ሐጁን አላህ አይቀበለው። ዘካ ሰጥቶም አላህን ካልፈራ አላህ ዘካውን አይቀበለው። ጾም ጾሞም አላህን ካልፈራ አላህ ጾሙን አይቀበለው። ለስሙ ጾሞ ሊውል ይችላል። ለስሙ ደክሞ ተንከራቶ ወጪ አውጥቶ ለሳምንት ከዛም በላይ መካ ቆይቶ ሊመለስ ይችላል። አላህ የሚፈልገው በዋነኝነት የውስጥ የልብ ተቅዋን ነው። ልባችን በአላህ ፍራቻ ተሞልቶ ኸይር ስራን ስንደርብበት ይህን አኼራ ላይ መዳን ለጀሃነም ድልድይ ሆኖን መሻገር እንችላለን። ካልሆነ ግን ሰዎች ለመታየት ለመታወቅ ሰው ስላደረገ ጊዜ ለማሳለፍ ስለለመዱት ሲያደርጉት ደስ ስለሚላቸው ኸይር ስራ ሊሰሩ ሊሞክሩ ይችላሉ። ነገር ግን አላህ የሚቀበለው የእሱን ፊት ፈልጎ እሱን ፈርቶ ህጉን አክብሮ ምህረቱን ከጅሎ የሰሩትን መልካም ስራ ብቻና ብቻ ነው። አላህ ተባረከ ወተዓላ መልካም ስራን የሚቀበለው እሱን ከሚፈሩት ነዋል። አላህን መፍራት ማለት ምን ማለት እንደሆነ ኢማሙ አሕመድ ረሕመቱላሂ ዓለይህ ሲናገሩ ምን አሉ? ሙተቂ ማለት አላህን ፈሪ ማለት የተቂ ልአሽያ ላ የቀዑ ፊማ ላ የሒሉ ለህዋ። አላህ የሚፈራ አላህ መልካም ስራውን የሚቀበለው ጀነትን የሚመነዳው ማለት ያ ነገሮችን ሁሉ የሚጠነቀቅ የሚፈራ አላህ የሚፈቅደው ነገር ላይ እንጂ ማይገባ አላህ የሚፈቅደውን ነገር እንጂ ማያደርግ ሰው ማለት ነው። ጀነት የተዘጋጀችው አላህን ለሚፈሩት ነው። የቅያም ቀን የሚድኑት አላህን ለሚፈሩት ነው። ማን ነው አላህ የሚፈራው? አላህ የሚፈራ ማለት አለዚ የተቂል አሽያ ነገሮችን የሚጠነቀቅ የሚፈራ በሩቁ የሚሸሽ ላ የቀዑ እግሩን ማያሳርፍ እጁን ማያስገባ አላህ የሚፈቅደው መሆኑን ካረጋገጠ በኋላ እንጂያ። አላህ ተባረከ ወተዓላ ኸይር ስራ እንድንሰራ አዞናል። ዱንያ ላይ እስካለን ድረስ ንግዳችን ስራችን ኸይር ስራ ሊሆን ይገባዋል። በተቃራኒው ደግሞ ከወንጀል እንድንርቅ አዞናል። እነዚህ ሁለት ክንፎችን ስናገኝ ነው የዱንያን የፈተና ባህር ተሻግረን ጀነት ልንገባ የምንችለው። ታዋቂው ጥበበኛ መካሪ ሉቅማን አልሐኪም ረሒመሁላህ ተዓላ ልጃቸውን ሲመክሩ አይ ቡነያ ልጄ ሆይ ዱንያ ማለት ጥልቅ የሆነች ባህር ናት። ዱንያ ማለት ጥልቅ የሆነች ባህር ናት። የዱንያ ባህር ውስጥ ብዙ ሰው ሰምጧል። የዱንያ ባህር ውስጥ ብዙ ሰው ሰምጧል። አንተ ከዱንያ ባህር መዳን የምትችልበት መርከብህን የአላህን ፍራቻ አድርግ። ከዱንያ ብዙ ሰዎች ከሰመጡበት ባህር ልትድን የምትችልበት መርከብ የአላህ ፍራቻ ነው። መርከቡ ደግሞ መቀመጫ ያስፈልገዋል። መቀመጫህን መርከቡ ውስጥ መቀመጫህን ወንበርህን ኢማን አድርግ። መርከቡን ደግሞ ማስቀዘፊያ ያስፈልጋል። ይሄን ደግሞ ተወኩል አድርግ። እነዚህ ነገሮችን ካሟላህ ልትድን ይከጀልልሃል ብሏል። ልጄ ሆይ ዱንያ ማለት ባህር ናት። ብዙ ሰዎች በዱንያ ባህር ውስጥ ሰምጠው ቀርተዋል። ከዱንያ ባህር ትድን ዘንድ የአላህ ፍራቻ መርከብህ ይሁን፣ መቀመጫው ኢማን ይሁን፣ ማስቀዘፊያው ክንፉ መጓዣው ጎማው ተወኩል ይሁን። እነዚህን ካሟላህ ትድናለህ። ካልሆነ ግን አንተም ዱንያ ላይ እንደመኖርህ በዱንያ ባህር ሰምተህ ልትቀር ትችላለህ ብላ። አላህን ተባረከ ወተዓላ በመፍራት ከወንጀል መራቅ፣ ወንጀል የሰሩ እንደሆነም ፈጥኖ ተውበት አድርጎ መመለስ፣ ያለንበትን ዱንያ ባህር መሆኑን አውቀን ከባህሩ ተሻግረን የጀነት የብስ ላይ የጀነት ሜዳ ላይ የጀነት መናፈሻ ላይ እግራችን የምናሳርፍበትን ኸይር ስራ ልንሰራ ሁሌ አላህን ተባረከ ወተዓላ ልንፈራ በሱ ልንመካ ይገባናል። አዑዙ ቢላሂ ሚነ ሸይጧኒ ረጂም ቢስሚላሂ ራህማኒ ራሂም ወልዐስሪ ኢነል ኢንሳነ ለፊ ኹስር ኢላ ለዚነ አመኑ ወዐሚሉ ሷሊሓቲ ወተዋሰው ቢልሐቅ ወተዋሰው ቢሶብር። ባረከላሁ ሊ ወለኩም ፊል ቁርአን አልዐዚም ወነፈዐኒ ወኢያኩም ቢማ ፊህ ሚነል አያት ወዝክሪል ሐኪም አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ወሊሳኢሪል ሙስሊሚና ሚን ኩሊ ዘንቢን ወኸጢአ ፈስተግፊሩሁ ኢነሁ ሁወል ገፉሩ ረሒሙ ወል በሩል ከሪም። الحمد لله على إحسانه والشكر له على توفيقه وامتنانه وأشهد أن لا إله إلا الله وحده لا شريك له تعظيما لشانه وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، اللهم افرد وإن جل لا أندان ودك من نكلاك لبت
የቅድመ መከላከያ መድኃኒት ነው። አላህን ተባረከ ወተዓላ የሚፈራ ሰው ቀድሞ በኢማኑ በተቅዋው ከወንጀል ይድና፣ ፈጣሪውን መጋቢውን አላህን ተባረከ ወተዓላ እንዳያመጽ ያደርገዋል። ነገር ግን በተቅዋ አላህን በመፍራት በኢማን ጥንካሬ ከወንጀል መራቅ ያልቻለ ከጌታው ጋር ከኻሊቁ ከራዚቁ ጋር ጸጋዎችን ሁሉ ከሰጠው አላህ ጋር አደብ የሌለው ሌላ መድኃኒት ያስፈልገዋል። በሽታ ውስጥ ሳይወድቁ ለአኼራ እሳት ራስን ሳያጋልጡ መዳን የሚቻልበት መከላከያ መንገድ የእሳት የአላህ ቁጣው መከላከያ መንገድ ተቋን አላህን መፍራት ነው። አስቀድሞ ታሞ ከመማቀቅ አስቀድሞ መጠንቀቅ ይባላል። ለአላህ ቁጣ ራስን ዳርጎ ወደ ጀሃነም የሚወስደው መንገድ ጀምሮ ኋላ ላይ ተውብታለሁ እስተካከላለሁ አላህ ይመረኛል ከማለት ይልቅ ቀድሞ አላህን ፈርቶ ጥንቁቅ መሆን ነው። ቀደም ሲል ከኢማም አሕመድ እንደጠቀስ ነው ነገሮችን ሁሉ መፍራት መጠንቀቅ አላህ የሚፈቅደው የሚወደው መሆኑን ያረጋገጡት ነገር ላይ እንጂ አለመግባት ይሄ ነው የሚያዋጣው። አይ ብሎ አንድ ሰው ግን ወይም ተቅዋ ጎድሎት ወንጀል ላይ የወደቅ እንደሆነ መድኃኒት ያስፈልገዋል። የወንጀለኞች መድኃኒት ሶስት ናቸው። አልኢማም ኢብኑል ቀይም ረሕመቱላሂ ዐለይህ እንዳሉት ሶስት ወንጀለኞች የሚጸዱበት የሚጠሩበት የሚታጠቡበት ወንዝ አለ። ታላላቅ ወንጀለኞች የሚታጠቡባቸው ሶስት ወንዞች አሉ። እነዚህ ሶስት ወንዞች ያላጸዱት ሰው የጀሃነም እሳት ወንጀሉን ታጸዳለታለች። ከጀሃነም እሳት በፊት ሶስት ወንጀለኛን የሚያጸዱ ወንዞች አሉ፣ ትልልቅ ወንዞች። ሶስቱንም ወንዞች አልፎ ሄዶ የእሱ ወንጀል ማይጸዳ ከሆነ ወይም በሶስቱም ወንዞች ራሱን ያላጸዳ እንደሆነ እሱን የምትጠብቀው የጀሃነም እሳት ናት። ነዑዙ ቢላሂ ሚን ዛሊክ። ከዛ በፊት ግን እነዚህ ወንዞች አሉ፣ እነዚህ ወንዞች ያጥቡኛል ብሎ አውቆ ከመቆሸሽ ይልቅ አስቀድሞ በአላህ ፍራቻ ወንጀልን መከላከል። ወተዘወዱ ፈኢነ ኸይረ ዛዲ አተቅዋ ወሊባሱ ተቅዋ ዛሊከ ኸይር። መንገደኞች ናችሁ ስንቅ ያዙ። ከስንቅ ሁሉ በላጭ አላህን የመፍራት ስንቅ ነው፣ የሚያዋጣው እሱ ነው። ልብስ ልበሱ፣ ከልብሶች ሁሉ ያማረ ልብስ አላህን የመፍራት ልብስ ነው ብሏል። ስለዚህ ቀድሞ አላህን መፍራት ከወንጀል መራቅ ግዴታን መወጣት ነው። ነገር ግን ከዚህ አልፎ የሰው ልጅ ወንጀል ላይ ከወደቀ ከወንጀሉ ሊያጠሩት የሚችሉት ሶስት ወንዞች አሉ። ከሶስቱ በአንዱ ያልጠራ ሶስቱንም ያልተጠቀመ መጨረሻ ላይ ራሱን እሳት ላይ ያገኛል። ነዑዙ ቢላሂ ሚን ዛሊክ። የመጀመሪያው የተውበት ወንዝ ነው። የሰው ልጆች ጥፋት አጥፍተው ጥርት ያለ የተሟላ ተውበት ካደረጉ በዚህ በተውበት ወንዝ ራሳቸውን ማጽዳት፣ ማንጣት፣ ማጥራት ይችላል። ከዛ በኋላ ንጹህ ለሆነችው ለጀነት ራሳቸውን ብቁ ዝግጁ ማድረግ ይችላል። ሁለተኛው ወንጀል ማራገፊያ መጽጃ ወንዝ የመልካም ስራዎች የሐሰናቶች ወንዝ ነው። ወንጀልን በውስጣቸው ውጠው ሊያጠፉ የሚችሉ የበዙ መልካም ስራዎችን የሰራ ሰው ኢነል ሐሰናቲ ዩዝሂብነ ሰይአቲ ዛሊከ ዚክራ ሊዛኪሪን ተብሏል። አምስት ወቅት ሶላትህን በአግባቡ ስገድ፣ ኸይር ስራዎችን ስራ፣ እነሆ ኸይር ስራዎች መልካም ስራዎች ሰይአትን ወንጀልን መጥፎ ስራን አጥበው ያስወግዳሉ ተብሏልና የሰው ልጆች ኸይር ስራን ሲያበዙ አላህ ተባረከ ወተዓላ የሚወደውን ሁሉ በቃልም በተግባርም በልብም አላህን መውደድ አላህን መፍራት ዚክር፣ ቁርአን፣ ሶደቃ፣ ጾም፣ ሶላቶች ሲበዙ ወንጀሉ በዚያ ውስጥ ገብቶ ተውጦ ይጠፋል። ነገር ግን በአንድ ቀን በዚህ በኩል ኸይር ስራ በዚህ በኩል ሸር ስራ የሚሰሩ ከሆነ ነው ትልቁ አደጋ። ሸሩ ከኸይሩ የሚበዛ ከሆነ ነው ትልቁ አደጋ። ኸይርህን ቁጥር ሸርህን ቁጥር ብንባል ኸይሩ ሶላት ነው ሊሆን የሚችለው። የብዙ ሰዎች ዛሬ ምን ሰራሁ ብለን ራሳችንን ብንጠይቅ መስጂድ ሄጄ አምስት ወቅት ሶላት ሰግጃለሁ፣ እሱንም ተክብረተ ልኢሕራም አግኝቻለሁ፣ አወል ሶፍ ሰግጃለሁ፣ ውዱ አስተካክያለሁ፣ በኹሹዕ ሰግጃለሁ፣ ብዙ የሚነሱበት ጥያቄዎች አሉ። ከሶላት ውጪ በየቀኑ ምሰራው ምንድን ነው ያለኝ ኸይር? በተቃራኒው ግን ሸሬን ልቁጠረው ብል ካፌ የሚወጣው በአይኔ ማየው በልቤ ማስበው እጄ የሚነካካው እግሬ የሚሄድበት ሸር ኸይሩን ሊውጠው ይችላል። የአብዛኛውን ጊዜ የሰው ልጅ ሸሩ ነው የሚበዛው። ኢላ መን ረሒመ አላህ፣ ጥቂት አላህ ያዘነላቸው የጠበቃቸው ለኸይር ወፈቃቸው ሰዎች ሲቀሩ። ሁለተኛው ወንጀል ማበሻ ማራገፊያ መጽጃ ወንዝ የመልካም ስራዎች ወንዝ። መልካም ስራው ግን መቼ ነው ወንጀልን የሚያጸዳው? አልሙስተግሪቃ፣ ወንጀልን በውስጡ አስምጦ ሊያጠፋ የሚችል ከሸር ከወንጀል የሚበልጥ የሚበዛ ኸይር ስራን የሰራ ሰው እንደዚሁ ሁለተኛ ከወንጀል የሚጸዳበት ወንዝ አለው።
ሶስተኛው የሙሲባ ያደጋ የመከራ የፈተና ወንዝ ነው። በእነዚህ ካልጸዳለት አንድ ሰው ተውበትም አደረገ መልካም ስራ ማብዝቶ ሰራ ሙስተግሪቅ የሆነ ነካነካ የምትደረግ ሲመች የምትሰራ ሳይሆን ሙስተግሪቅ የሆነ ከሸሩ ከወንጀሉ ባለፉት ዓመታት የተሰራ ወንጀል በልጦ ተገኝቶ ወንጀሉ መልካም ስራው ላይ ጠብ ቢል ሊውጠው የሚችል ሊያጠፋው የሚችል አይነት ብዙ መልካም ስራ የሰራ ሰው አላህ ወንጀሉን ይሰርዝለታል። በዚህም ካልጸዳ ከቀረ በሙሲባዎች በአደጋዎች በህመም በሐሳብ በጭንቀት በትካዜ በደህነት በተለያዩ የሰው ልጆች ላይ በሚፈራረቁ ሙሲባዎች ፈተናዎች አላህ የሰው ልጆችን ከወንጀላቸው ሊያጸዳ ይችላል። ስለዚህ ሙእምን አደጋን ሙሲባን አይጠላም አይወድም አይመኝም። ነገር ግን ከመጣ ከደረሰበት ምንም ይሁን ምን አልሐምዱሊላህ ይላል፣ ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። በዚህ መልኩ የሚደርስበትን ሙሲባ በሙሉ الذين اذا اصابتهم مصيبه قالوا انا لله وانا اليه راجعون فلو ودوا يقبلوا انذهم ابصراቸው صابሮችን ታጋሾችን ابصራቸው الله تبارك وتعالى እንደሚወዳቸው እንደሚመራቸው እንደሚያዝንላቸው ነግሮናል። ሙሲባው አደጋው ደህነት ሊሆን ይችላል፣ የአካል ጉዳት ጉድለት ህይወት ማጣት ሊሆን ይችላል። ይሄን ሁሉ ለኸይር ነው ብለው ወደው ከተቀበሉ ካለፉት ወንጀል ማበሻዎች ጋር ሆኖ ወንጀል ሊታበስ ይችላል። አላህ ለባሪያው ኸይርን ከሻለት ከነዚህ ወንዞች መሃል አንዱ ውስጥ ያስገብቶ ያጥበዋል አሉ ኢብኑል ቀይም ረሂመሁላሁ ተዓላ። አላህ ለባሪያው ኸይርን ከሻለት ለመልካም የታጨ አላህ ዘንድ የታደለ ሰዒድ እድለኛ ሰው ከሆነ ከነዚህ ወንዞች በአንዱ ገብቶ ይጸዳ። በእነዚህ ጸጥቶም ካልጠራሳ ሌላ አደጋ ይከተለዋል፣ ጀሃነም ያጸዳዋል። በእነዚህ ከጸዳ አላህ ዘንድ ተባረከ ወተዓላ ንጹህ ሆኖ ጌታው ፊት ይቆማል። አራተኛ ማጽጃ አያስፈልገውም። ወንጀሉ በጣም በስቶ እነዚህ ማጽጃዎችም እሱ ዘንድ በቂ ሳይሆኑ ቀርተው በአግባቡ ሳይጠቀማቸው ቀርቶ አላህ ፊት የቅያም ቀን ንጹህ ሆኖ ካልቀረበ አራተኛ ማጽጃ ያስፈልገዋል። አራተኛው ማጽጃ የጀሃነም እሳት ነው። ናሩላሂል ሙቀደህ አለቲ ተጠሊዑ አለል አፍኢዳ። የጀሃነም እሳት የሰው ልጆችን ስጋና አጥንት ጨርሳ በልታ ዳግም የሰው ልጆች እንደገና ቆዳቸው ተቀይሮላቸው ቆዳቸው ተቃጥሎ ባለቀ ቁጥር ሌላ ቆዳ እየተቀየረ የሚቃጠሉበት የሰው ልጆች ፈጽሞ አይተውት የማያውቁ አይነት መከራ ስቃይ ያለበት። ታዲያ የአላህ ረሕመት የት አለ ከተባለ ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን። የአላህ ረሕመት በር የሌለው አደባባይ ሜዳ ሰዎች የፈለጉትን ነገር የሚያደርጉበት አይደለም። አላህ ረሕመቴ ሰፊ ነው ለእነዚያ አላህን ለሚፈሩ ዘካ ለሚሰጡ ነቢ ሙሐመድን ለሚከተሉ ረሕመቴን አድላለሁ ብሏል። አላህ መሐሪነቱ አዛኝነቱ ለሙሕሲኖች ነው፣ ለበጎ አድራጊዎች። መጀመሪያም ወንጀል ላይ ለማይወድቁ ያዝንላቸዋል፣ በዝነቱ ከፍ ያለ ደረጃ ይሰጣቸዋል። ተሳስተው ወንጀል ላይ ሲወድቁ ደግሞ ፈጥነው አሳምረው ተውበት ለሚያደርጉ ረሕመቱን ይሰጣቸዋል እንጂ ረሕመቱ ለአመፀኞች ለእምቢባዮች አይደል። ረሕመቱ ረሕመቱን ለማይፈልጉት አይደል። ረሕመት ይፈልጉ ጸባያቸውን አሳምረው ይመጣሉ። ይሄኔ ወደ እነዚህ ወንዞች መምጣታቸው ከነዚህ ከሶስት ወንዞች በአንዱ ታጥበው ረሕመቱ ወደዚህ አምርቷቸው ይጸዳል። አላህ ተባረከ ወተዓላ እድሜን ሰጥቶት አቅምን ሰጥቶት አቅልን ሰጥቶት ዱንያ ጠፊ መሆኗን አውቆ ቀድሞ ከወንጀል የራቀ የታደለ እሱ ነው። ተሳስቶ ወንጀል ላይ ከወደቀም በእነዚህ ወንዞች ራስን አጽድቶ የቅያም ቀን ንጹህ ሆኖ አላህ ፊት መቆም ያስፈልጋል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم انصر الإسلام والمسلمين في مشارق الأرض ومغاربها، اللهم انصر الإسلام والمسلمين في مشارق الأرض ومغاربها. اللهم انصر إخواننا المظلومين والمضطهدين في فلسطين، وكن لهم مؤيدا ونصيرا وظهيرا برحمتك يا أرحم الراحمين. اللهم اجعلنا ممن يخشاك ويتقيك، اللهم اجعلنا ممن يخشاك ويتقيك، اللهم اجعلنا ممن خافك واتقاك واتبع رضاك، اللهم اجعلنا هداة مهتدين غير ضالين ولا مضلين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. آمين، والحمد لله رب العالمين.